ሰላም ሰላም ውድና ተናፋቂ የኤኬቲዩብ ኦንላይን ትምህርት ተከታታዮቻችን እንደምን ቆያችሁልን? ስሜ ኢንጂነር ሰለሞን ባላለሁ። ዛሬ ማስተምራችሁ ሂሳብን ወይም ማቴማቲክስን ይሆናል። ስለዚህ ተከታታዮቻችን ትምርቱን ሳቢና ማራኪ አድርገን እንደምንሰጣችሁ ባለሙሉ እምነት አለኝ። ስለዚህ ትምርቱን በጥሞና እንድትከታተሉን የናንተን patience ወይም ደግሞ ክትትል ጠይቃለሁ። ስለዚህ ትምርቱን ለሌሎችም ጓደኞቻችሁ እንዲደርስ ቪዲዮቻችንን ኦንላይን በመተከታተሉበት ጊዜ ሼር እና ላይክ በማድረግ የቤተሰቦቻችንን ቁጥር እንድታበዙልን የዘወትር ምክሬ ይሆናል። so ዛሬ የምንማማረው lesson 3 ነው ይሆናል። lesson 3 lesson 3 ሶስተኛው ሌሰናችን ወይም ደግሞ ሶስተኛው የመማማሪያ ርዕሳችን ይሆናል። በዚህ የሶስተኛው የመማማሪያ ርዕሳችን ስር የምንማማረው የሚከተለውን ርዕስ ይሆናል። Predecessors and Successors of Whole Numbers ይላል። Predecessor and Successor. Successor of whole numbers. Okay. መልካም ስለዚህ predecessor ወይም ደግሞ successor of whole number በመንልበት ጊዜ ባለፈው እንደተማማርናቸው በርግጠኝነት አስተውሳላችሁ ሙሉ ቁጥሮች ወይም ደግሞ whole numbersዎች የራሳቸው የሆነ መለያ ባህሪ ያላቸው ማለትም set of number ናቸው የቁጥሮች ስብስብ ናቸው። እነዚህ የቁጥሮች ስብስብ ደግሞ ሁሉ ጊዜ ከዜሮ ጀምረው infinity number ወይም ደግሞ ማቆሚያ የሌላቸው ቁጥሮችን ይዛሉ ማለት ነው። ስለዚህ እነዚህ ሙሉ ቁጥሮች የራሳቸው የሆነ ያጻጻፍ ዘዴ አላቸው። ባለ 3 ዲጂት ሊሆኑ ይችላሉ፣ ባለ 2 ዲጂት ሊሆኑ ይችላሉ፣ ባለ 4፣ ባለ 5 እንዲህ የተመሳሰሉት ሊሆኑ ይችላሉ። ስለዚህ እነዚህ ሙሉ ቁጥሮች predecessor ምንለው ወይም ደግሞ ቀዳማይና ተከታይ ማለት ነው። ቀዳማይ ማለት predecessor ሲሆን ተከታይ ደግሞ ምንለው successor ምንለው ነው። ስለዚህ መጀመሪያ predecessor ምንድነው የሚለውን እንመልከትስ። what mean by predecessor? predecessor so predecessor የራሱ የሆነ መገለጫ ወይም ደግሞ ልዩ የሚያረጋቸው ከsuccessorዎች አላቸው። እነሱን መጀመሪያ ሶስቶቹን ነጥቦች በአንክሮን መልከት። የመጀመሪያ ነጥብ ሊሆን የሚችለው ማን ነው? መለያ ባህሪው predecessor ምንድነው ወይም ደግሞ ቀዳማይ ሙሉ ቁጥር ምንድነው የሚለውን እንመልከትስ። so definitionው ወይም ደግሞ መለያው የመጀመሪያ መለያ እንደሚከተል ይሆናል። it is a whole number that comes before a number ማለት ነው። it is a whole number that comes before a number ምን ማለት ነው? predecessor ወይም ደግሞ ቀዳማይ ቁጥር ስንል ከአንድ ቁጥር ቀድሞ የሚገኝ ሌላ ቁጥር ማለት ነው። ስለዚህ ለምሳሌ አንድ ቁጥር ማንኛውንም ቁጥር ሙሉ ቁጥር ብንወስድ ለምሳሌ for example እንደ ምሳሌ አንድ ቁጥር እንውሰድ። for example let the number
be 5. Let the number be 5. So ከአምስት ቁጥር በፊት ሊገኝ የሚችለው ማን ነው ብላችሁ ታስባላችሁ? ማለትም predecessor ወይ ደግሞ ቀዳማይ ቁጥርን ከሰጠነው ማብራሪያ ተነስተን ማለት ነው። ስለዚህ እንደ መልስ ሊሆን የሚችለው ከአምስት ቁጥር predecessor ልንለው ምን እንችላለን? ቀድሞ የሚገኘው ልክ እንደ መልስ ብናስበው ማን ነው ማለት ነው? አራት ነው ማለት ነው። አራት። ስለዚህ አራት ከአምስት ቀድሞ ስለሚገኝ number 4 is the predecessor number or it is a predecessor whole number of number 5 በሚል በያኔ እንሰጣለን ማለት ነው። ስለዚህ በዚህ መልኩ predecessor of a whole numberን መረዳት እንችላለን ማለት ነው። ሌላኛው መገለጫው ባህሪ የpredecessor ወይም ደግሞ የቀዳማይ ቁጥር የቀዳማይ ሙሉ ቁጥር ስንል for any whole number different from 0 has a predecessor ማለት ነው። ስለዚህ ማንኛውም ከዜሮ የተለዩ ቁጥሮች ከዜሮ የተለዩ ሙሉ ቁጥሮች ሁሉችም predecessor ወይም ደግሞ ቀዳማይ ቁጥሮች አላቸው ማለት ነው። ስለዚህ ይሄንንም እንደ ሌላ ፖይንት መረዳት መቻል አለብን ወይም ማያዝ መቻል አለብን ማለት ነው። ኦኬ ሶ predecessor also ምን መረዳት አለብን እዚህ ጋር also any whole numbers different from 0 different from number 0 0 has a predecessor ከዜሮ የተለዩ ሙሉ ቁጥሮች 1 2 3 ባለ 2 ዲጂት ምን ሊሆኑ ይችላሉ እስከ ኢንፊኒቲ ድረስ ያሉ ሙሉ ቁጥሮች ሁሉችም የራሳቸው የሆነ predecessor ወይም ደግሞ ቀዳማይ ቁጥሮች አላቸው ማለት ነው። so የሚከተለው ዋና መለያ ፖይንታችን ይሆናል ማለት ነው ለማን ለpredecessor። ስለዚህ አንድ ቁጥር predecessorን ለማወቅ ብንፈልግ በሚከተለው መለያ ፖይንት ወይም ደግሞ ህግ ሊሆን ይችላል ማለት ነው። so therefore for every whole number n where n is different from 0 ከዜሮ ከተለየ ማንኛውም ሙሉ ቁጥር n ቢኖረን ይሄ n ግን ከዜሮ መለየት መቻል አለበት ወይም ደግሞ 0 ያልሆነ ማለት ነው። ስለዚህ n minus 1 n ሲቀነስ 1 is the predecessor of n ስለዚህ ምንድነው መረዳት ያለብን እዚህ ጋር ማንኛውም ሙሉ ቁጥር ቢኖረን n የተባለ ስለዚህ ለዚህ n የተባለ ከዜሮ የተለየ predecessorን ወይም ደግሞ ቀዳማይ ቁጥሩን ለማወቅ ሁሉ ጊዜ ከዛ ቁጥር ላይ ስንት ነው የምንቀንሰው ማለት ነው አንድ እንቀንሳለን ማለት ነው። ሁሉ ጊዜ ከዛ ቁጥር ላይ አንድ እንቀንሳለን። ስለዚህ በዚህ መልኩ የማንኛውንም ሙሉ ቁጥር ከዜሮ የተለየ predecessorን ማወቅ እንችላለን ማለት ነው። ስለዚህ በዚህ መልኩ የሚከተለውን ኤግዛምፕል በመልከት ራሳችንን ወይም ደግሞ የpredecessor ወይም ደግሞ የቀዳማይ ቁጥርን የቀዳማይ ሙሉ ቁጥርን እውቀታችንን አደብራለን ማለት ነው። ኦኬ so የመጀመሪያው ኤግዛምፕላችን ሊሆን የሚችለው
example. Let us see an example. Find the predecessor of the following whole numbers. ተብለን ብንጠየቅስ? Find the predecessor of the following whole numbers. የሚከተሉት ሙሉ ቁጥሮች አሉ። ለነዚህ ሙሉ ቁጥሮች ያ ማለት ላይ እንደተመለከትነው እነዚህ ሙሉ ቁጥሮች ማንን ይወክላሉ ማለት ነው? nን ማለት ነው። ስለዚህ እነዚህ ሙሉ ቁጥሮች ደግሞ ከዜሮ የተለዩ ናቸው። so predecessorቸውን ፎርሙላውን በመጠቀም እንዴት ማወቅ እንችላለን ነው። ስለዚህ የመጀመሪያው n ቁጥራችን n if it is 100 100 ቢሆንስ n so ማን ነው መልሳችን ማለት ነው? የዚህ predecessor ማን ነው? ስለዚህ መልሳችን የሚሆነው solutionችን using the formula ማንን ለማወቅ ነው ፎርሙላውን የምንጠቀመው? predecessor ለማወቅ። ስለዚህ n minus 1 ምን ማለት ነው ይሄ? n minus 1 nናችን ማን ነው? 100 ነው። 100 ሲቀነስ 1 ምስ እንዲሰጠናል ማለት ነው 99። ስለዚህ 99 ምንድነው ማለት ነው? የ100 ቀዳማይ ቁጥር ወይም ደግሞ predecessor number ወይም whole number ባለ ሁለት ዲጂት ሙሉ ቁጥር ነው። ስለዚህ 99 የ100 ቀዳማይ ቁጥር እንለዋለን ማለት ነው። ኦኬ ሌላኛው n ይሄ ቢሆንስ? n is equal to 1253 ቢሆን የዚህ predecessor ወይም ደግሞ ቀዳማይ ቁጥር ማን ነው? so predecessor ለማግኘት solutionችን ምንድነው የሚሆነው? n minus 1 ፎርሙላን በመጠቀም። ስለዚህ n minus 1 nናችን ማን ነው? 1253 ሲቀነስ 1 ስንት ይሰጠናል ማለት ነው? 1252። ስለዚህ ባለ አራት ዲጂት ሙሉ ቁጥር ነው 1252። ስለዚህ 1252 የ1253 ቀዳማይ ሙሉ ቁጥር ነው ወይም ደግሞ predecessor whole number ነው እንለዋለን ማለት ነው። መልካም ሌላኛው ኤግዛምፕላችን የሚሆነው n ወይም ደግሞ ሙሉ ቁጥራችን ከዜሮ የተለየው 11526 11526 ቢሆንስ? ስለዚህ ማን ነው ቀዳማይ ቁጥሩ? ቀዳማይ ቁጥሩ የሚሆነው using the formula ፎርሙላውን በመጠቀም n minus 1 ማን ይጠቅማል ማለት ነው ቀዳማይ ቁጥሩ ለማግኘት። ስለዚህ nናችን 11526 ነው ሲቀነስ 1 ስንት ይሰጠናል ማለት ነው? 11525። ስለዚህ 11525 ባለ 5 ዲጂት ሙሉ ቁጥር ነው ማለት ነው። ስለዚህ 11525 የ11526 ቀዳማይ ቁጥር ይሆናል ማለት ነው። ኦኬ ሌላኛው ኤግዛምፕል በዚህ መልኩ ብንመለከተውስ? n ናችን let n to be different from 0 ብለናል ቀደም። ስለዚህ 126379 የዚህ ሙሉ ቁጥር ባለ 6 ዲጂት ሙሉ ቁጥር ቀዳማይ ወይም ደግሞ predecessorው ማን ነው? so በቀላሉ ፎርሙላችን በመጠቀም n minus 1 nናችን እዚህ ጋር ማን ነው? 11 126379
ሲቀነስ 1 ስለዚህ ምን ይሰጣናል ማለት ነው በቀላሉ 1 መቀነስ ማለት ነው ከዚህ ላይ ስለዚህ 126378 ስለዚህ ባለ 6 ዲጂት ሙሉ ቁጥር ነው ማለት ነው ይሄ 126378 የ 126379 ቀዳማይ ሙሉ ቁጥር ወይም ደግሞ ፕሪዲሴሰር ነው ማለት ነው መልካም ስለዚህ በዚህ መልኩ ፕሪዲሴሰር ወይም ደግሞ ቀዳማይ ሙሉ ቁጥሮችን የሙሉ ቁጥሮችን ቀዳማይ ሙሉ ቁጥር አወቀን ማለት ነው ሶ 3 ነገሮችን መመልከት አለብን እዚህ ጋር ተከታታዮቻችን ፕሪዲሴሰር የሚልን ላይባቸው አንደኛው ሙሉ ቁጥር ነው ፕሪዲሴሰር ማለት ሙሉ ቁጥር ነው ሁሉ ጊዜ ከሙሉ ቁጥሮች ቀድሞ ነው የሚጻፈው ነው ማለት ነው ስለዚህ it comes before a number ሌላኛው ደግሞ የመለየት ያለብን ማወቅ ያለብን ሙሉ ቁጥሮች ከዜሮ የተለዩ ማለት ነው ከዜሮ የተለዩ ማንኛውም ሙሉ ቁጥሮች የራሳቸው የሆነ ቀዳማይ ሙሉ ቁጥር አላቸው ሶስተኛው ፖይንት ደግሞ ምንድነው n የተባለ ሙሉ ቁጥር ቢኖርን ይሄ n ግን ከዜሮ ከተለየ general formulaው ቀዳማይ ቁጥር ለማግኘት ወይ ደግሞ predecessorው ለማግኘት የn ሁሉ ጊዜ ከዛ ከn ላይ አንድን መቀነስ ነው ማለት ነው ስለዚህ በዚህ መልኩ predecessorን አወቀን ማለት ነው አሁን ወደ ሁለተኛው መወያያ ርዕሳችን ስናልፍ ላይ በርዕሱ እንደተመለከት ነው መግቢያችን ላይ ማን ነው ማለት ነው successor የምንለው ነው ማለት ነው successor so ሁለተኛው የመዋያ ርዕሳችን የሚሆነው successor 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 የምንለው ነው ይሄ ማለት ደግሞ ተከታይ የምንለው ማለት ነው የሆነ ሙሉ ቁጥር ይኖርናል n የተባለ ለዚህ n ለተባለ ሙሉ ቁጥር ተከታዩ ማን ነው የሚለውን እዚህ ጋር ልክ እንደ ቀዳማዩ እንደተወያየ ነው ሶስት ነገሮችን እንመለከታለን የመጀመሪያው ፖይንት ለዚህ ለsuccessor ወይም ደግሞ ለተከታይ ለምንለው ሙሉ ቁጥር it is a number that comes after a certain whole number it is a whole number ሙሉ ቁጥር ነው successor የምንለው it is a whole number that comes after it is not before after a certain whole number after a certain whole number ስለዚህ ከአንድ የሆነ ሙሉ ቁጥር ይኖርናል ከዚህ ሙሉ ቁጥር ቀጥሎ ልናገኘው የምንችለው ሌላ ሙሉ ቁጥር ነው successor የምንለው ስለዚህ የራሱ የሆነ ፎርሙላ ልናገኝበት የምንችለው ፎርሙላ አለው so soon ቀጥለን እንመለከታለን ነገር ግን ሌላ ሊለየው የሚችለው ምንድነው successor ወይም ደግሞ ተከታይ ሙሉ ቁጥር የምንለው ይሄኛው ነው so for ፎርሙላው በዚህ መልኩ ልንለየው እንችላለን that's for every whole number n ብን ቢኖርን ሙሉ ቁጥር n የተባለ where ይሄ n ግን ከማን መለየት አለበት ከዜሮ ዜሮ ያልሆነ ማለት ነው n is different from 0 በዚህ መልኩ እንጽፋታለን n is different from 0 ብለን እናነባዋለን ስለዚህ
ስለዚህ ተከታዩ የዚህ ማን ይሆናል ማለት ነው ዘይን n plus 1 አንድ ሲደመር 2 ምንድነው ማለት ነው is the successor of n the successor of n የn successor ነው ማለት ነው ተከታይ ይሆናል ሶ በዚህ መልኩ ራሳችንን ከፕሮዲሰሰር መለየት መቻል አለብን ማለት ነው ሰክሰሰር ኦኬ ሶ ሌላ ፖይንት እዚህ ጋር መረዳት አለብን therefore any whole number ይሄን ማጠቃለያ መስጠት እንችላለን therefore any whole number any whole number different from 0 different from 0 different from 0 has a successor has a successor successor has a successor ስለዚህ ላይ ቀደም እንደተመለከትነው ለፕሪዲሴሰር የሆነ ፕሪዲሴሰር ነምበር n ቢኖርን ከ0 የተለየ ስለዚህ እነሱ የራሳቸው የሆነ ቀዳማይ ሙሉ ቁጥሮች አላቸው ማለት ነው ነገር ግን እዚህ ጋር ሰክሰሰር ጋር ስንመለከት ሰክሰሰር ላይ ስንመለከት ከ0 የተለየ ማንኛውም ሙሉ ቁጥር ምን አለው ማለት ነው ሰክሰሰር ወይም ደግሞ ተከታይ ሙሉ ቁጥር አላቸው ማለት ነው ኦኬ ልክ መጀመሪያ እንደተመለከትነው ምሳሌን እንመልከታ ቀለል እንዲለን እንድንረዳው በቀላሉ ምሳሌን እንመልከት ኤግዛምፕል ኦኬ ኤግዛምፕላችን እንደዚህ ቢያዘንስ find the successor for each of the following whole number bilan find the successor of the successor of each of the following whole numbers all numbers መልካም so ለሚከተሉት ጥያቄዎች ወይም ደግሞ ሙሉ ቁጥሮች ነው ምንድነው የሚለው ተዛዙ n value ተሰጥቶናል n ማለት ላይ እንደተመለከት ነው ሙሉ ቁጥሮች ማለት ናቸው ለነዚህ ሙሉ ቁጥሮች successor ወይም ደግሞ ተከታያቸውን ሙሉ ቁጥራቸውን ፈልግ ነው ስለዚህ የመጀመሪያው ጥያቄያችን a እንደዚህ ቢሆንስ 875000 490 ይሄ n ነው ማለት ነው n በዚህ መልኩ ቢሰጠን እንዴት ነው በቀላሉ የዚህን ሙሉ ቁጥር ባለ 6 ዲጂት ሙሉ ቁጥር ሰክሰሰሩን ወይም ደግሞ ተከታዩን ሙሉ ቁጥር ልናገኝ የምንችለው ነው ስለዚህ ላይ እንደተመለከትነው መልሳችን ምን ይሆናል ማለት ነው n ተሰጥቶናል n ስንት ነው 875490 ነው ስለዚህ using the formula ላይ በተሰጠን formula successorን ለማግኘት the successor s is going to be or is equal to ወይም ደግሞ በዚህ መልኩ እናገኛለን n plus 1 and n ሲደመር 1 በሚለው እናገኛለን ማለት ነው so successorችን ምን ይሆናል ማለት ነው n ስንት ነው 875490 ሲደመር 1 ስንት ይሰጣናል ማለት ነው 875000 475490
891 ስለዚህ 875491 ባለ 6 ዲጂት ሆል ነምበር ነው ግን ይሄ ሆል ነምበር የማን ሆል ነምበር ሰክሰሰር ወይም ደግሞ ተከታይ ነው የ875490 ማለት ነው ኦኬ ስለዚህ ሁለተኛውን ምሳሌ በዚህ መልኩ ብንመለከትስ b 6 ሚሊዮን 768905 ይሄ n ቫልዩአችን ነው n ቫልዩ ሰጥቶናል ስለዚህ what is the successor of this whole number ነው ጥያቄው ስለዚህ successorአችን ምን ማለት ማለት ነው n plus 1 በሚለው ጀነራል ፎርሙላ በሱ መልኩ እናገኛለን ማለት ነው nአችን ማለት ነው n plus 1 so nአችን 6 ሚሊዮን 768905 ሲደመር 1 ስንት ይሰጠናል ማለት ነው ሰክሰሰራችን 6 ሚሊዮን 768900 ስንት ይመጣል 906 906 ስለዚህ ይሄ ባለ 7 ዲጂት ሙሉ ቁጥር የn ተከታይ ወይም ደግሞ ሰክሰሰር ሙሉ ቁጥር ነው ማለት ነው ኦኬ በዚህ መልኩ ሰክሰሰርን አየን ሌላኛው ኤግዛምፕላችን ለዚሁ ለሰክሰሰር ሙሉ ቁጥር ወይም ደግሞ ለ ተከታይ ሙሉ ቁጥር ለምንለው ማለት ነው እንደዚህ ቢሰጠንስ 99 ሚሊዮን 899999 ይሄ n ቫልዩ ነው ስለዚህ ለዚህ n ቫልዩ ለዚህ n ቫልዩ ሰክሰሰራችን ማለት ነው so መልሳችን የሚሆነው ምንድነው ማለት ነው so the successor is obtained by this formula ወይም በዚህ መልኩ successor-ን ማግኘት እንችላለን n plus 1 ስለዚህ nአችን ማን ነው 999,899,999 ሲደመር 1 ስለዚህ ሰክሰሰራችን ስንት ይሆናል ማለት ነው ለተው እንደ ቁጥሩን ለእናንተ ኦኬ መልካም ስለዚህ ሌላ ኤግዛምፕል ላይ ስለምንመለከተው በዚህ መልኩ ካልኩሌተር ሳትጠቀሙ ነው እዚህ ቁጥር ላይ እቺን አንድ ብንደምርበት ስንት ይመጣል ነው ስለዚህ ይሄን እናገኛለን 99 ሚሊዮን 900,000 900,000 እናገኛለን ማለት ነው so የ99 ሚሊዮን 899,999 whole number ተከታዩ ማን ነው ማለት ነው 99,000 900,000 ይሆናል ማለት ነው ስለዚህ ባለ ስንት ዲጂት ነው ማለት ነው ባለ 8 ዲጂት ነው ማለት ነው ባለ 8 ዲጂት so በዚህ መልኩ ሰክሰሰርን ተረዳን ማለት ነው ኦኬ መልካም so ጠቅላላ አርገን ስንመለከት በዚህ ሌሰናችን ላይ የተመለከትነው ምንድነው ማለት ነው predecessor and successor ወይም ደግሞ ቀዳማይ ሙሉ ቁጥሮችና ተከታይ ሙሉ ቁጥሮችን በሚል የራሳቸውን ፎርሙላ ግልጽ በሆነ መልኩ በማስቀመጥ ምሳሌዎችን በመመልከት አይተናቸዋል ስለዚህ እነዚህ ይሄንን ትምህርት ወይም ደግሞ ይሄንን lesson በደንብ ተከታተላችሁ የሚከተለውን ኤክሰርሳይዝ ራሳችሁን ለማሳደግ ራሳችሁን ለመፈተን ራሳችሁን ዕውቀታችሁን ለማዳበር አውቅ ያለው ወይ ምን ያህል አውቅ የሚለውን ለመመለስ የሚከተለውን ኤክሰርሳይዝ ትሰራላችሁ ማለት ነው so ኤክሰርሳይዛችን የሚከተለው ነው ኤክሰርሳይዛችን የሚከተለው ይሆናል
ኦኬ የመጀመሪያው ኢንስትራክሽን 1 ማልቲፕል ቾይስ ነው choose the letter of the correct answer ከሚከተሉት ምርጫዎች ውስጥ ትክክለኛው መልስ የያዘውን ፊደል ወይም ደግሞ ሌተር ምረጡ ነው ስለዚህ ጥያቄ አንድ ምንድነው የሚለው for any whole number n for any whole number n if the predecessor if the predecessor is n minus 1 what is the successor of this number okay ምርጫ A n minus 2 B ደግሞ n plus 2 n ሲደመር 2 ማለት ነው c n plus 1 d n plus 1 ሁለተኛ ስለዚህ ከዚህ ውስጥ ትክክለኛው መልስ ያዞን ትመርጣላችሁ ማለት ነው for any whole number n if the predecessor is n minus 1 what is the successor of this number ነው ማንኛውም ሙሉ ቁጥር n አለን ከዜሮ የተለየ ማለት ነው ስለዚህ ለዚህ ሙሉ ቁጥር predecessor ወይ ደግሞ ቀዳማይ ሙሉ ቁጥሩ n minus 1 ቢሆን ተከታይ ሙሉ ቁጥሩ ማን ይሆናል ነው ስለዚህ ላይ በተማራችሁት መልኩ ምርጫችሁን ታስቀምጣላችሁ ወይ ደግሞ መልሳችሁን ታስቀምጣላችሁ ማለት ነው ሁለተኛው ጥያቄ what is the least whole number which do not have a predecessor but having a successor but having a successor okay ስለዚህ ምርጫዎቹን ልስጣችሁ ምርጫ A 2 አለች ምርጫ B 1 አለች ምርጫ C 100 አለን ምርጫ D 0 አለ ስለዚህ ጥያቄው ምንድነው ሁለተኛው ከሚከተሉት ውስጥ ሰክሰሰር ያለው ቁጥር ማን ነው ነገር ግን ይሄ ቁጥር ፕሪዲሴሰር አለው ነገር ግን ሰክሰሰር ሙሉ ቁጥር የለውም ስለዚህ ማን ነው ሁለት ነው አንድ ነው 100 ነው
ወይስ 0 ነው ነው ስለዚህ በዛ መልኩ እንሄዳለን ሶስተኛው ጥያቄ which of the following is true which of the following is true which of the following is true about whole numbers about whole numbers okay ከሚከተሉት ውስጥ ስለ whole number ትክክለኛ የሆነ ወይም ትክክለ የሆነ አረፍተ ነገር የትኛው ነው ጥያቄው ምርጫይ ምንድን ነው የሚለው whole numbers do not have largest value ይላል whole numbers do not have largest value ሁለተኛው ምርጫ whole numbers do have smallest value whole numbers do have smallest value smallest value ሶስተኛው ምርጫ the largest value in a whole numbers the largest value in a whole numbers is 1 million ምርጫ D the smallest value in a whole number the smallest value in a whole numbers in a whole numbers is 1 okay so ሶስተኛው ጥያቄያችን ምንድን ነው የሚለው ማለት ነው ከሚከተሉት አራት ምርጫዎች አሉ ከነሱ ውስጥ እውነት የሆነው የትኛው ነው ነው ስለዚህ ያው ላይ በተማርነው መልኩ ስለ whole number ስለ ሙሉ ቁጥሮች ሰፋ ያለ ዝርዝር አውርተናል የሚለይባቸውን ከመቁጠሪያ ቁጥሮች የሚለዩበት ስለ predecessor numberቸው ስለ successor numberቸው ብዙ አውርተናል ስለዚህ ያንን በመከለስ ይሄንን ትክክለኛ ወይንም ደግሞ እውነት የሆነውን አረፍተ ነገር ተመርጣላችሁ ማለት ነው ኦኬ ሌላኛው ኤክሰርሳይሳችንም የሆነው ደግሞ predecessor እና successor ለሚከተሉት ሙሉ ቁጥሮች እምትፈልጉበት ነው ማለት ነው so ሁለተኛው ኢንስትራክሽናችን work out ነው ማለት ነው work out the following questions ስለዚህ ጥያቄው ምንድነው find the predecessor and successor for each of the following whole numbers the following whole numbers
ኦኬ ሙሉ ቁጥሮቻችን እነዚህ ናቸው ኤ 806,000 ቢ 3,736,825 ኤን ቫልዩ ነው ይሄ ሌላኛው ጥያቄያችን 5,705,839 ሌላኛው n ቫልዩአችን ሙሉ ቁጥራችን 8,898,889 ኦኬ ሌላኛው 12,287,687,669 ኦኬ መጨረሻው 10,799,999 ሶ ለነዚህ ሙሉ ቁጥሮች ወይም ደግሞ n ቫልዩዎች የራሳቸውን የሆነ ሰክሰሰር ሙሉ ቁጥርና ፕሮዲሰሰር ሙሉ ቁጥሮችን ትፈልጋላችሁ ማለት ነው ሁለቱንም ለአንዱ ለኤ ሁለቱንም ትሰራላችሁ ማለት ሰክሰሰሩንም ፕሮዲሰሰሩንም መልካም ኦኬ ሶ ስካውን ተከታተላችሁን እንግዲህ ፕሮዲሰሰርና ሰክሰሰር ምን ይመስላሉ የሚለውን በጥም ሆነ እንድትከታተላችሁን እርግጠኛ ነኝ ሶ የዛሬው ለሳናችንን በዚህ ላይ እናዘጋለን ወይም እንጨርሳለን አንድ ነገር ማስተላለፍ የምፈልገው ምንድነው ሁሉ ጊዜ ይሄንን ቪዲዮ ከተከታተላችሁ በኋላ ከተማራችሁ ካወቃችሁ በኋላ ለሌሎችም እንዲደርስ ሼር እና ላይክ በማድረግ የወዘውትራችን ምክር ይሆናል ስለዚህ ይሄንን ቀና የሆነ ምግባራችሁን እንድታደርጉልን እንፈልጋለን ሶ የዛሬው ለሳናችንን በዚህ ሰግተናል ቻው